የግብርና ምርታማነት በማሳደግ የዜጎችን የኑሮ ደረጃ ለማሻሻልና የሀገርን እድገት ለማረጋገጥ በግብርናው ዘርፍ መንግስት እየሰራ ያለው ስራ የሚበረታታ ነው። በተለይ በበጋ የስንዴ መስኖ ተግባራዊ መደረግ የጀመረው ምርታማነትን የማሳደግ ተግባር የሚበረታታ መሆኑን በተለያዩ ከፍተኛ ትምህርት ተቋማት የሚያስተምሩ ምሁራን ተናግረዋል። ኢትዮጵያ በግብርናው ዘርፍ የያዘችውን ግብ ለማሳካት ሁሉም በቅንጅት መስራቱን ማሳዎች ላይ ያለው ምርት ማሳያ ነው። ሀገር በተለያዩ ፈተናዎች ውስጥ ብትገኝም የምግብ ዋስትናን አረጋግጣ ስንዴን ለውጭ ገበያ ለማቅረብ እየሰራችው ያለ ስራ ተስፋ ሰጪ መሆኑን ነው ምሁራኖቹ የሚናገሩት። በቅርቡም በድህነት የምትታወቅበትን ስም የምትቀይርበትን ስራ እየሰራች ትገኛለች ብለዋል። በእርግጠኝነት ይህን ምርት በአግባቡ ከተጠቀምን፣ በአግባቡ ሀርቨስት ከተደረገ እንኳን ለኢትዮጵያ ሕዝብ እንደተባለው ለዓለም የሚበቃ እህል እንዳለ በእህል የተሞላች መላ ኢትዮጵያን ልትመግብ የምትችልና አድቫንስ ከዛም አልፋ ለሌላ ለጎረቤት ሀገሮች ልታደርስ እንደምችል በኮንፊደንስ መናገር የምችል ደረጃ ላይ ደርሻለሁ ለማለት ያህል ነው እና ኢትዮጵያ ተስፋ እንዳላት እውነተኛ ተስፋ እንዳላት በግልጽ ባየሁት መግለጽ እችላለሁ። ከተለያዩ ዩኒቨርሲቲ የ12ኛ ክፍል ብሔራዊ ፈተና ለመፈተን አርሲ ዩኒቨርሲቲ የመጡ ምሁራን በዞን ውስጥ የስንዴ ማሳን ጎብኝተዋል። አሁን ላይ በማሳ ላይ ያለው ስንዴ ከራሳችን ተርፎ ለዓለም ገበያ ለማቅረብ ተስፋ ሰጪ ነው የሚሉት ምሁራኖቹ፣ ይህም ቀጣይነት እንዲኖረው እና እንደ ሀገር ከኢኮኖሚ ጫና ውስጥ ለመውጣት ሁላችንም አሁን የተጀመረውን ግብርና ምርት ለማሳደግ መስራት ይኖርብናል። በጋራ ተባብረን መስራት ስንችል በዓለም ላይ ያለንን ስም ከመቀየር ባለፈም በዓለም መድረክ ተሰሚነታችንን ማሳደግ እንችላለን። በዚህ ጦርነት እየተካሄደ የስንዴ ምርት የሚሉ የተዛቡ አመለካከቶች አሉና እኔ ግን እዚህ ጋር ፕራክቲካል ያየሁት በጎን ማስተናገድ ያለብን እያስተናገድ የስንዴ ማሳውን እዚህ ላይ ያየኋቸው ለሌሎች ሊተርፉ የሚችሉ ሊበቁ የሚችሉ አገርን ልንመራበት ሊያስመራ በሚችል ሁኔታ ላይ ጠግበን በልተን ልናድርበት በሚችል ሁኔታ ላይ አሰላ ላይ ፕራክቲካል አይቻለሁ። በኩታ ገጠም መጠቀም መጀመራችን ምርትን ከማሳደግ ባለፈም አብሮ መስራት ባህላችን እንዲጠነክር ያስችላል። ይህም ሀገራችን ስንዴን ለውጭ ገበያ ለማቅረብ እየሰራችሁ ላለችው ስራ ውጤታማ እንዲሆን መንገድ ይከፍታልም ይላሉ። ለሀገር እድገትና ብልጽግና ሁሉም በያሉበት ቦታ ላይ የበኩሉን ድርሻ መወጣት ይኖርበታል። በተለያዩ ተቋማት የሚገኙ ምሁራን ምርትና ምርታማነትን ማሳደግ ላይ አስተዋጽኦ ማበርከት ይጠበቅባቸዋል። አሁን ብዙ አይነት ሚና አለው። ኮርፖሬቲቭ ወርክ ይጠይቃል፣ ማለት የተቀናጀ ስራ፣ የሚዲያ ሰው በሚዲያ ፕሮሞት በማድረግ በጥራት በኩል የሚሰሩ የገበያ ትስስር በማድረግ ከዘር አመራረት ከኳሊቲው አንጻር በርካታ ስራዎች አሉ። ይህን ደግሞ እንዴት እንደነበረ በምርምር የማስፋት በአጭር ጊዜ ሊደርሱ በጣም ብዙ ቴክኒካል የሆኑ ነገሮች አሉ። ይህን ነገር ግን ማድረግ ያለብን አሁን የተጀማመሩ በጣም የሚያምሩ ነገሮችን በመላ ኢትዮጵያ ላይ ተስፋፍቶ የስንዴ ምርት እንደታሰበው እንትን እንዳለ ወደ ውጭ ኤክስፖርት እኛ በልተን ጠግበን አይደለን ወደ ውጭ ኤክስፖርት የምናደርግባቸውን ቴክኒኮች ይፈጠር ብዬ አስባለሁ። ግን ይህን ለማድረግ ሰው ካሉባልታ ወሬ ወጥቶ ስራዎችን በተግባር መስራት ስንጀምር ነው በአቅማችን በችሎታችን መስራት ያለብን ነገር ለሀገር አስተዋጽኦ ማድረግ ስንችል ሁሉም ሰው ኃላፊነቱ ሲወጣ ነው የማስበው። አርሲ ዩኒቨርሲቲ የአርሶ አደሩ ምርጥ ዘር ችግር ለመፍታት ግንባታ ባልጀመረባቸው 80 ሄክታር መሬት ላይ የስንዴ ምርጥ ዘር ብዜትን እያከናወነ ነው። በዚህም የአርሶ አደሩ ምርት ከመጨመር አንጻር የተለያዩ ጥናቶችን በማከናወን ለአርሶ አደሮቹ እያቀረበ ይገኛል። ዩኒቨርሲቲው ሀገር የያዘችውን እቅድ እንድታሳካ የተለያዩ ጥናትና ምርምር እያከናወነ ስለመሆኑ ነግረውናል። ከምንም በላይ ግን እኛ አሁን ምርት ማቅረባችን አለም ትልቁን ድርሻ የሚጫወተው እና የሚወስዱ ገበሬዎቻችን ናቸው። ዩኒቨርሲቲዎች ባላቸው መሬት ላይ ስንዴ አባስተን ለህዝባችን እንሰጣለን ለገበሬዎቻችን የሚለው ነገር ብዙም ትርጉም አይኖረውም። በምርምሩ ድጋፍ ማድረግ ነው። ሁሉም የምርምር ትኩረታችን መንግስት ከያዘው አቅጣጫ፣ ከመንግስትም ክልላችን በያዘው አቅጣጫ፣ ከምንም በላይ ደግሞ እዚህ ያለንበትን ዞን አቅጣጫ ነው። አሁን ላይ የተጀመረው ቴክኖሎጂዎችን ተጠቅሞ ከበጋ እስከ መኸር እየታረሱ የሚገኙ ስንዴ ሀገራችን ኢኮኖሚ ከመቀየር አንጻር ሚናው ከፍተኛ መሆኑን ምሁራኑ ተናግረዋል።